ጤና ይስጥልን ውድ አንዳፍታ ቤተሰቦች እንደምን አላችሁ? ታህሳስ 5 ቀን 2013 ዓ.ም ተመረተ የአንዳፍታ ልዩ ጥንቅር ተጀምሯል። በዛሬው ጥንቅራችን የጦር ኃይሎች ጠቅላይ አዛዥ ኮሎኔል አብይ አህመድ ወደ መቀለ ያደረጉትን ጉዞና የጀርባ ታሪኮችን እንዳስሳለን። አብራችሁ እንድትቆዩ በአክብሮት ጋብዘን ሰነ ጊዜ በያላችሁበት። አንገብጋቢው የጠቅላይ ሚኒስትር አብይ አህመድ የመቀለ ጉዞ ፋይዳ። ለሁለት ቀን የሥራ ጉብኝት አዲስ አበባ የመጡትን የሱዳኑን ፕሬዝዳንት በምን ምክንያት ወደ አገራቸው ሸኝተው ከኮማንዶ ጋር ወደ መቀለ አመሩ? ዶክተር አብይ ለጀነራል መኮንኖቹ የሰጡት ቀጣይ አንገብጋቢ ቤት ሥራ። ከህወሓት ጋር በነበረው ጦርነት የወሰኑት ቁልፍ ውሳኔና የጦርነቱ ሚስጥር። ወደ ህወሓት የተኮሱት የመከላከያ ሚሳኤሎች። የጦር ኃይሎች ጠቅላይ አዛዥ ለጦር መሪዎች ያዘጋጁት ወታደራዊ ሹመት ወይንም ኒሻኖች፣ በፈረንጆቹ አጠራር ባትልፊልድ ፕሮሞሽን፣ በቀጣዩ ጥንቅር የምንዳስሳቸው ጉዳዮች ናቸው። በርካቶች ታሪክ ተሰርቷል እያሉ ነው። አንዳንዶቹም ጠላት ወሮት የነበረውን መሬት አስመልሰው የሀገርን ባንዲራ እንደ መስቀል ወይንም እንደ መትከል አድርገው ቆጥረውታል። ዶክተር አብይ በትላንትናው ዕለት ሐውልቲ በሚገኘው የህወሓት መሰብሰቢያ አዳራሽ ተገኝተው ከጦር ጀነራል መኮንኖች ጋር ያደረጉትን ውይይት። የጦር ኃይሎች ጠቅላይ አዛዥ ሌተናል ኮሎኔል አብይ አህመድ በመቀለ ከተማ ተገኝተው ከሀገሪቱ ቁንጮ የጦር ኃይል አዛዦች ጋር ያደረጉት ውይይት ምንም እንኳን እርሳቸው ራሳቸው የምስራች ወይንም ሰርፕራይዝ ቢሉትም በርካቶችን ያስደነቀ ክስተት ነበር። የህወሓት መሪዎች በጦርነቱ ከተሸነፉት ሽንፈት ይልቅ የዘመናት እልፍኛቸው በሆነው አዳራሽ አብይ አህመድ ከነቀይ ቦኔቱ ጀነራሎቹ ጋር እየመከረ ማየታቸው ከምንም በላይ ሽንፈት የሞት ሞትም ሳይሆንባቸው አይቀርም። የኮሎኔል አብይ የመቀለው ጉዞ አስገራሚ የሚያደርገው ለአንገብጋቢ ጉዳይ የሁለት ቀናት የሥራ ጉብኝት ለማድረግ አዲስ አበባ ከገቡት የሱዳኑ ጠቅላይ ሚኒስትር አብደላ ሐምዶክ ጋር እንደሚወያዩ በሚጠበቁበት ክስተት ነበር መቀለ መግባታቸው የተረጋገጠው። ወደ ሱዳን በሸሹ የህወሓት ሰዎች በቀረበላቸው ረብጣ ገንዘብ የኢትዮጵያን ድንበር አልፈው ጥቃት የፈጸሙ የሱዳን መከላከያ ሰራዊት አባላት ጉዳይ እልባት ይሰጣል የተባለለት የአብይ አህመድና የአብደላ ሐምዶክ የሁለት ቀናት ቆይታ በግማሽ ቀን ብቻ ተጠናቆ በሰዓታት ልዩነት መቀለ መገኘታቸው ለበርካቶች አስደናቂ ክስተት፣ ምናልባትም በጠባብ እድል ክስተቱን ለተመለከቱ የህወሓት ሰዎች ደግሞ የሞት ሞት ነው። በነገራችን ላይ የሀገሪቱ ቁልፍ የጦር መኮንኖች አሁንም ትግራይ ክልል ውስጥ የተለያየ ቦታ ግዳጅ ላይ ናቸው። ከሀገሪቱ የጦር አዛዥ ጀነራል ብርሃኑ ጁላ በስተቀር በተለይም በመቀለ ከተማ አብዛኞቹ የጦር መሪዎች ወታደራዊን ኦፕሬሽን ለማጠናቀቅ አዳዲስ ስልቶችን በመንደፍ ላይ ናቸው። ያልታሰበውን ጉዞ አስመልክቶ ፋይዳው ምንድን ነው የሚለውን ጉዳይ በተመለከተም ዶክተር አብይ ራሳቸው በጦር ቀጠናው በመቀለ ከተማ መጥቼ እናንተን ማመስገን ከሁሉ የላቀ ትርጉም ይሰጣል በሚል እምነት ነው ብለዋል። የጉዟቸው ፋይዳም የቁርጥ ቀን ልጅ ለሆኑት የጦር መሪዎች እውቅና ከመስጠት በዘለለ የትግራይ ህዝብ በቃል እንደሚሉት በራሳቸው በአብይ አህመድ የሚመራ መሆኑን፣ የኢትዮጵያም አንድ አካል መሆኑን፣ በተጨማሪም አዲስ አበባ 4 ኪሎ ቤተ መንግስት የተቀመጠውን ህገወጥ ግልገል አምባገነን ፈንቅለን እናስወጣለን በሚል ተልከው ጦርነት ለጀመሩት፣ በተጨማሪም አዲስ አበባ 4 ኪሎ ቤተ መንግስት ውስጥ የተቀመጠውን መንግስት ህገወጡን ግልገል አምባገነን ስብስብ ፈንቅለን እናስወጣዋለን በሚል ተልኮ ጦርነት ለጀመሩት የህወሓት መሪዎች ምናልባትም ከመስዋዕት አለያም ከሀገር ከመሸሽና ለፍርድ ከመቅረብ በፊት የስነ ልቦና በሽታ ማከናለም ነው። ዶክተር አብይ አህመድ ትላንት የጦር ከፍተኛ መኮንኖችን የሰበሰቡበት አዳራሽ እጅግ በርከት ያለ ትርጉም ያለው ታሪክ ባለቤት ነው። በአንድ በኩል ህወሓቶች በአድሃሪዎች መቃብር ላይ፣ በጀግኖች ሰማዕታታችን መቃብር ላይ ያቆምነው መታሰቢያ በሚሉት ሐውልቲ ላይ የተሰራ አዳራሽ መሆኑ ነው። አብይ ጠቅላይ ሚኒስትር ሆነው እንደተሾሙ የትግራይ ህዝብንና የህወሓት መሪዎችን ለማነጋገር ወደ መቀለ ባመሩበት ጊዜ በጭብጨባ የታጀበ አቀባበል የተደረገላቸው፣ ህወሓቶች የለውጥ አካል እንዲሆኑም እስከ ልመና የደረሰ ጥያቄ ያቀረቡበትም ስፍራ ነው። ከዚህ ክስተት ማግስት የጠቅላይ ሚኒስትር አብይ አህመድና የህወሓት መሪዎች ልዩነት እየተካረረ መጥቶ የጦርነት ነጋሪት መሰማት ከጀመረ በኋላ ደግሞ የህወሓት መሪዎች ዶክተር አብይን ህገወጥ መንግስት፣ የቀድሞው ጠቅላይ ሚኒስትር ጊዜያዊ መንግስት በሚል ከመስከረም 30 2013 ዓ.ም በኋላ ኢትዮጵያ በአብይ አህመድ የተመራችበት ጊዜ ያከተመበት በሚል የታወጀበት አዳራሽ ነው። የድምጺ ወያኔ ቴሌቪዥን ጣቢያም በዚሁ ሐውልቲ አዳራሽ ጀርባ ነው የሚገኘው። አህዳዊ ፋሽስት ግልገል አምባገነን፣ የኢሳያስ ተላላኪ፣ የትምክተኞች ተላላኪ፣ ወራሪ፣ የአረብ መሪዎች የገንዘብ መጣያ፣ መሽረፍት በሚል ለመጥራት የሚታክቱ ስድቦች የተፈረኩበትና ቀጥያ ስሞች ወደ ጠቅላይ ሚኒስትር አብይ አህመድ የተቀሰሩበት አዳራሽም ነው። እናም ጠቅላይ ሚኒስትሩ በዚህ አዳራሽ ተገኝተው ከሀገሪቱ ቁንጮ የጦር መሪዎች ጋር ህወሓትን ካሸነፉ በኋላ መምከራቸው ለኢትዮጵያም ሆነ ለዶክተር አብይ እጅግ ከፍተኛ ንቀት ለነበራቸው ህወሓቶች ምን ያክል አንገት አስደፊ አጋጣሚ መሆኑን
ለመገንዘብ በህዋቶች ቦታ መገኘትን ይጠይቃል። ዶክተር አብይ በዚህ አደረሽ ከከፍተኛ ጦር መከሮኖች ጋር በነብራቸው ውይይት ጀነራል መከሮኖችን ከመመስገን ይልቅ የሰጧቸው ቤት ስራና አደራ እጅግ የበዛ ነው። ለጀነራል መከሮኖቹ የሰጡት የቤት ስራ ባንድ በኩል ፈረንጆቹ ዩፎሪያ የሚሉት ከባድ በሽታ እንዳይዛቸው ነው። ከድል በኋላ ያለ መኩራራት ወይንም ፉከራ ጉምቶችን የጦር መሪዎች እንዳጎበኛቸው ያስተላልፉት ማሳሰቢያ ወሳኝ የቤት ስራ ነው። ፈረንጆቹ ዩፎሪያ ብለው የሚጠሩት አደገኛ ስሜት እንኳን አይደለም ከጦርነት ማግስት ያለ አደገኛ ወይንም ከልክ ያለፈ ስሜት ይቅርና በስፖርት ጨዋታዎች እንኳን ከድል ማግስት ያለ የመኩራራት ስሜት በጥብቅ የሚከለከል ጉዳይ ነው። እናም ዶክተር አብይ አኩሪ ድል ያስመዘገቡትን የኢትዮጵያ ጦር ጀነራሎች ከድል ማግስት እንዳይፎክረው በጀግንነትም የጀመሩትን እንዲጨርሱ ቀጣይ የቤት ስራዎቻቸውን በጥንቃቄ እንዲከውኑ አንዳችን መከፋፈል በውስጣቸው እንዳይፈጠርባቸው አሳስበዋል። ሌላኛው የጦር ኃይሎች ጠቅላይ አዛዥ አብይ አህመድ ለጦር መሪዎች የሰጡት የቤት ስራ ድሉ ሙሉ የሚሆነው ተፈላጊዎቹን የህዋት መሪዎች አድነው ማግኘቱ ነው ያሉ ሲሆን አሜሪካ የኢራቅን ጦር ካሸነፈች በኋላ ባግዳድን ይዛ ሳዳም ሁሴንን አድና ለማግኘት የወሰደባት የስምንት ወር ጊዜ እኛ ጋር መደገም የለበትም የሚል ነው። ዶክተር አብይ የህዋት መሪዎች ከመኪና ወርደው በእግራቸው ተበታትነው ወደ በረሃ እንደጠፉ አረጋግጠዋል። እናም ከ80,000 በላይ የሚሆነውን የህዋት ጦር የበታተኑትን ጀነራሎች ተፈላጊዎችን የህዋት መሪዎች ካመለጡበት ጢሻ እያደኑ እንዲይዙ ነው ያሳሰቡት። ከዚህ ጎን ለጎን ደግሞ አዲሱንና እጅግ ብዙ የቤት ስራ የሚጠብቀውን የትግራይ ክልል አዲሱ አስተዳደር እንዲያግዙ፣ ጸጥታውን በትብብር እንዲመሩና ህዝብ እንዲያረጋጉ ነው ዶክተር አብይ የቤት ስራ የሰጡት። ጠቅላይ ሚኒስትር አብይ አህመድ ትላንት በነብራቸውና ከጦር ጀነራሎች ጋር ባደረጉት ውይይት እስካሁን ያልተሰማ ሚስጥርም ተናግረዋል። እሱም ወደ ህዋት ሮኬት እንደተኮሱ ያረጋገጡበት መረጃ ነው። አብይ እንዳሉት ከህዋት ጋር በነበረው ውጊያ ከሁመራ እስከ መቀለ ድረስ በነበረው የከተሞች የተኩስ ልውውጥ አንዳችም ከባድ መሳሪያ ወይንም ሮኬት ከኢትዮጵያ ማዕከላዊ መንግስት አልተተኮሰም። በከተሞች በነበረው ውጊያ የየመን ዋና ከተማ ሰንዓ ወድማለች። የሶሪያ ከተሞችም ዶጋመድ ሆነዋል። የኢራቅ ዋና ከተማ ባግዳድ ከከተማነት ወደ ባድማነት ተቀይራለች። የዚህ ዋነኛ ምክንያት በከተሞች ሮኬት፣ ሰው አልባ ድሮኖች፣ ሚሳኤሎች እንደዚሁም ሌሎች ከባባድ መሳሪያዎች በውጊያ ጥቅም ላይ መዋላቸው ነው። የኢትዮጵያ መከላከያ ሰራዊት ግን ከህዋት ጋር በነበረው ውጊያ ወደ ከተሞች አንዳችም ሚሳኤልም ሮኬትም ሆነ ከባድ መሳሪያ አልተተኮሰም። ጠቅላይ ሚኒስትሩ እንዳሉት ከህዋት ጋር የሚለየን ህዝባዊ ባህሪያችን ይሄ ነው ብለዋል። ነገር ግን ህዋቶች ከከተማ ወጥተው ወደ በረሃ ሲበታተኑ ከመሃል ሀገር ወደ ህዋቶች ሮኬት ተከታትሎ ተተኩሰዋል። በዚህም የነ ደብረ ጽዮን ስንቅና ትጥቅ ተሽከርካሪዎች ጠባቂዎቻቸውና ተዋጊዎቻቸውን ጨምሮ ግዙፍ የሎጂስቲክ አቅርቦታቸውን ለመበታተን እንደተቻለ ነው የተናገሩት። ሌላኛው ጉዳይ ዶክተር አብይ አህመድ ለሰራዊቱ ከፍተኛ ጀነራሎች ሊያዘጋጁት የሚችሉት ወታደራዊ ሽልማት ወይንም ባትልፊልድ ፕሮሞሽን ነው። ህዋት በርከት ያሉ የጦር ጀነራሎችንና መስመራዊ መኮንኖችን ከመከላከያ ሰራዊት በማስኮብለል ወደ ህዋት የጥፋት ቡድን አሰልፈዋል። ይህንን ተከትሎ በመከላከያ ሰራዊት ውስጥ የአመራር ክፍተት እንደሚኖር ይታሰባል። ከዚህ ባለፈም ቀደም ብሎ እጅግ ከፍተኛውን ፐርሰንት የሹመት ቦታ በመከላከያ ሚኒስቴርና በመከላከያ ሰራዊት ውስጥ ይዘው የነበሩት የህዋት ታጋዮችና ታማኞች ነበሩ። ኮሎኔል አብይ አህመድም ትላንት በነበራቸው ማብራሪያ 3 ሳምንት በዘለቀው ጦርነት እጅግ ግሩም የጦር መሪዎች ተገኝተዋል። እናም ወታደራዊ ኦፕሬሽኑ ከተጠናቀቀ በኋላ አዳዲስ ሹመቶች እንደሚዘጋጁ ይጠበቃል። ጠቅላይ ሚኒስትሩ የዛሬ 2 ሳምንት በነበራቸው የፓርላማ ገለጻ አንድ የጦር መሪ አንድ የመኮንንነት እርከን ለማለፍ እስከ 10 ዓመት ይፈጅበታል ብለዋል። በዓለም አቀፍ መመዘኛ መስፈርትም አንድ ወታደር ብርጋዴር ጀነራል ለመሆን የ20 ዓመታት የውትድርና ልምድ ይጠበቅበታል። እስከ ከፍተኛው የጀነራልነት እርከን ለመሻገርም 10 ዓመታት አገልግሎት ሊኖር ግድ ይላል። ነገር ግን ከዚህ መመዘኛ በዘለለ ወሳኝ አጋጣሚዎች ለወታደራዊ ሹመት ምክንያት ይሆናሉ። ለምሳሌ የጦርነት አውደ ውጊያ ወይንም ወታደራዊ ኦፕሬሽን አንዱና ዋነኛው ነው። ለምሳሌ አሜሪካ ባትልፊልድ ፕሮሞሽን በሚሰኘው የወታደራዊ ሽልማት ወይንም እርከን ትታወቃለች። ከመጀመሪያው የዓለም ጦርነት በኋላ ከአንድ አውደ ውጊያ ማግስት ወታደራዊ ሹመትን በመስጠት አሜሪካ የምትታወቅ ሀገር ነች። ነገር ግን ከቬትናም ጦር በኋላ ይህንን ልማድ አቁማ በመደበኛ መመዘኛ መስፈርት የጦር መሪዎችን ስትሸልምና ስታሳድግ ቆይታለች። ያም ቢሆን ከፈረንጆቹ 2009 ዓ.ም በኋላ በድጋሜ ይህንኑ ባትልፊልድ ፕሮሞሽን ወይንም ከአውደ ውጊያ በኋላ የሚሰጥ የወታደርነት ደረጃ ማሻሻያን ጀምራለች። በዚህ የሹመት አሰጣጥ አንድ ጦር መሪ ደረጃው ለማሻሻል የአገልግሎት ጊዜ ወይንም የሹመት ደረጃውን ማሟላት አይጠበቅበትም። በጦርነት ያሳየው ጀብዱ ወይንም የጦር መምራት
ክህሎቱ ብቻ በቂ ነው። እናም ህዋትን በመደምሰስ በነበረው ውጊያና ሀገርን ከትርምስ በማዳን በነበረው ድንቅ ወታደራዊ ኦፕሬሽን በርካታ አዳዲስ ጀግኖች ተገኝተውበታል። እናም በቅርብ ቀናት አዳዲስ ወታደራዊ ሹመቶችና የኒሻን ሽልማቶች ይጠበቃሉ። በኢትዮጵያ እስካሁን በሥራይት ውስጥ እየሰሩ ካሉ ጀነራል መኮንኖች መካከል አንድ ባለሙሉ ጀነራል ብቻ ናቸው ያሉት። እሳቸውም ጀነራል ብርሃኑ ጁላ። ከዚህ በኋላ ወደ ሙሉ ጀነራልነት ማረግ ሊሸጋገሩ ሲሉ በህዋት ሲራ ከሥራይቱ በጥሮታ እንዲገለሉ የተደረጉት ጀነራል አበባው ታደሰና ባጫ ደበሌ ወደ ሙሉ የጀነራልነት ማረግ እንደሚሸጋገሩ ይጠበቃል። ሜጀር ጀነራል አለምሸት ደግፌ፣ ጀነራል ዮሐንስ እንደዚሁም በብርጋዴር ጀነራልና ሌሎች በሜጀር ጀነራልነት ደረጃ የሚገኙ የጦር መኮንኖችም አዳዲስ ሹመቶች እንደሚጠብቋቸው ይታመናል። በተለይም ደግሞ ክፍለ ጦሮችን እየመሩ ቆስለው እንኳን ከውጊያ አንመለስም ያሉ የጦር መሪዎች ከፍተኛ ሽልማትም ይጠብቃቸዋል። በተለይም የ31ኛ ክፍለ ጦር ምክትል አዛዥ ወይንም በቅጥል ስማቸው ባለከዘራው ኮሎኔል ሻምበል በየነ አንዱ ናቸው። ኮሎኔል ሻምበል ባድመ ድንበርን እየጠበቀ የሚገኘው የ31ኛ ክፍለ ጦር ምክትል አዛዥ ነበረው። በህዋት ጥቃት ከተከፈተባቸው የመከላከያ ሰራዊቱ ክፍለ ጦሮች መካከል አንዱ ነው። የ31ኛ ክፍለ ጦር ባድመ ምሽግ ውስጥ መደብረበት ጊዜ በህዋት ጥቃት ሲደርስበት ወደ ኤርትራ ስልታዊ ማፈግፈግ እንዲያደርግ ታዞ ከዛ በኋላም ከኤርትራ ራሱን አድራሽቶ ትጥቁንም በድጋሜ ታጥቆ ሰራዊቱንም አበርትቶ ከኤርትራ እስከ መቀለ ከመቀለም ቆላተን በንድረስ እንዲዘምትና የህዋትን መሪዎች እግር በግር እያሳደደ ከተሽከርካሪ ወደ እግረኛ እንዲወርዱ ያስገደዳቸው ጀብደኛ ክፍለ ጦር ነው። ይህንን ክፍለ ጦር ቆስለው እንኳን እየመሩ የነበሩት ኮሎኔል ሻምበል በየነ ትላንት በነበረው የጦር መኮንኖች ውይይት ላይም ዶክተር አብይ አህመድ ኮሎኔሉ ከሚገኙበት ቆላተን ቢን አስጠርተው መቀለ ያስመጧቸው በቀጣይ ከፍተኛ ሹመት እንደሚጠብቃቸው ማሳያ መሆን ይችላል። ጥንቅራችን የሰማችሁትን ይመስላል። ውድ አንዳፍታ ቤተሰቦች ስላደመጣችሁን አመሰግናለን። ሰናይ ጊዜ በያ ያላችሁበት። የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት ሰብስክራይብ ያድርጉን። እናመሰግናለን። አንዳፍታ ሚዲያ